ስኬቶቻችን የሰንደቃችን ከፍታ የሚጨምሩ ናቸው አለ የመንግስት ኮሙኒኬሽን አገልግሎቱ ዛሬ እየተከበረ የሚገኘውን የሰንደቅ ዓላማ ቀን አስመልክቶ መልእክት አስተላልፏል። በመግለጫው ኢትዮጵያ ባለፉት ጥቂት የለውጥ ዓመታት እመርታዊ ስኬቶችን እያስመዘገበች የሚመጥናትን ከፍታ እያያዘች ትገኛለች ብሏል። ይህም ለዘመናት የቁጭትና እንጉርጉሮ ትርክት ምንጭ የነበረውን አባይን ገርታ የኃይልና ብርሃን ምንጭ አድርጋለች። በንጋት ሐይቅ በምግብ ሉዓላዊነቷ ላይ ጉልህ ሚና የሚጫወት የአሳ ምርት ማግኘት ችላለች። አዲስ የቱሪዝም መዳረሻ ደሴቶችና ከተሞችን ፈጥራለች ነው ያለው። የአባይን ቁጭት ትርክት ወደ ድልና አሸናፊነት ብስራት ቀይራለች። ተጨማሪ የኃይል ምንጮችን ከውሃ እስከ እንፋሎት ከፀሐይ ብርሃን እስከ ኒውክሌር ኃይል እና ነፋስ በመገንባት ላይ ናት። እነዚህ ሁሉ የሰንደቋን ከፍታና ተምሳሌትነት የሚያጎሉ መሆናቸውን ነው አገልግሎቱ ያመለክተው። ኢትዮጵያ ከገጸ ምድር ባሻገር በከርሰ ምድር ያሉ ሀብቶቿን ወደ መጠቀም ተሸጋግራለች። በተፈጥሮ ጋዝ ማውጣት የታየውን ስኬት ለማላቅ በነዳጅ ዘይትም ለመድገም ግዙፍ ፕሮጀክቶችን ጀምራለች። የግብርና ዘርፉን ውጤታማነት ለማሳደግ የአፈር ማዳበሪያ በራሷን ለማምረት ወሳኝ ምዕራፍ ላይ ደርሳለች። የምግብ ሉዓላዊነታችን ለማረጋገጥ የተጀመረውን ስራ ይበልጥ የሚያጠናክር ሆኗል። የህዝቧን የአኗኗር ዘይቤ ለመቀየር ከቢሮ እስከ ግቢ በሚል ጀምራ ከከተማ እስከ ገጠር ወደሚል ተሸጋግራለች። በአዲስ አበባ የተጀመረው የከተሞችን ገጽታ የመቀየር ንቅናቄ ዘመናዊነትን የስማርት ሲቲ ጽንሰ ሐሳብና ሰውን ከተፈጥሮ የማስማማት ልምምድን እያስተዋወቀ ነው። ይህም የዲፕሎማሲ ማዕከል የሆነችውን መዲናችንን በዓለም አቀፍ ደረጃ ያላትን ገጽታ የሚያጎላ የሰንደቃችንንም ከፍታ የሚጨምር ነው። ከተማችንን የማዘመኑ ጅማሮ ወንዞቻችንን በማከም የተፋሰሶችን ደህንነት የሚያረጋግጥ ሆኗል። ከእንጦጦ ጀምሮ እየተሰራ ያለው የወንዞች ዳርቻ ልማት የአዋሽ ተፋሰስን ስነ ምህዳር ጭምር የሚያክም ለአካባቢ ጥበቃ አብነት ነው። የገጠር አኗኗር ዘይቤያችንን በማዘመን ኢትዮጵያ በበጎ የምትመስል ሀገር የማድረግ ጥረታችንም ፍሬው እየታየ ነው። እነዚህ ሁሉ የሰንደቃችንን በኩራት መውለብለብ የሚያጎሉ የትጋታችን ውጤቶች ናቸው። በመሆኑም ዛሬ የምናከብረው የሰንደቅ ዓላማ ቀን በነጻነት ቀን የተገኘ አይደለም። ነጻ ሆኖ ለሌሎች ነጻነት ከፍ ብሎ ሲውለበለብ የታየ የነጻነት ምልክት እንጂ። ነጻነቱን ለማክበር ግን ቀደምቶቻችን ደም ስጋና አጥንት ገብረዋል ያለው መግለጫው ኢትዮጵያን የዓለም ነጻነት ቀንዲል አድርገው ማስረከባቸውንም በመግለጽ ጭምር ነው። ዛሬም እንደ ትላንቱ የኢትዮጵያ ሉዓላዊነት በደምና በአጥንት ለማስከበር የቆረጡ ጀግኖች አሉን። በምድር በአየር በባህርና በሳይበር የኢትዮጵያ ሉዓላዊነት በማስከበር ሰንደቋ የነጻነት ተምሳሌትነቱ እንዲቀጥል የሚተጉ ጀግኖቻችን አሉ። ይህም የሰንደቅ ዓላማ ቀንን የምናከብረው በሁሉም ግንባር በሁሉም አውድ ስለ ኢትዮጵያ ዋጋ የሚከፍሉ ጀግኖቻችንን በማመስገን ሰንደቃችንንም በክብር ከፍ አድርገን በማውለብለብ ለላቀ ከፍታው እንደምንተጋ ቃል በመግባት ነው። የተጀመሩ ትልልቅ ሰንደቅ ዓላማ ፕሮጀክቶች ለማሳካት ደግሞ ያለ ስስት በጋራ መጣር የኢትዮጵያን ብልጽግና እውን ለማድረግ ማናቸውንም ዋጋ መክፈል ከዜጎች ይጠበቃል ሲል በመግለጫው አመላክቷል።